በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያት ስፍራ በመንፈሳዊ በረከት የተባረካችሁ ሁላችሁም እንደምን አላችሁ? ቸርነቱ ብዙ ምሕረቱ ብዙ የሆነ የአባቶቻችን አምላክ እግዚአብሔር በውድ ልጁ ከዘላለም ጥፋት ወደ ዘላለም ሕይወት ይመለሰን። ከምድር እስከ ሰማይ የተዘረጋ መሰላል ሆኖ በመስቀል ወደ ላይ ወደ ሰማይ ከፍ ከፍ ያደረገን ሰማይ የከፈተና አስገባን ክብር ምስጋና ይገባዋል። በዚህ ቻናል የሚተላለፈው መልእክት ለመካፈል ሰብስክራይብ አድርጉት፣ ደግሞ ትምህርቶችን ሌሎችን እንዲሰማቸው አድርጋችሁ እንድታካፍሉት በክርስቶስ ፍቅር እለምናችኋለሁ። እንግዲህ ወንድሞቻችን እህቶቻችን ድራችንን ትዳራችንን በተመለከተ ያለንን መንፈሳዊ ህብረት ትዳር መንፈሳዊ ህብረት ነው ትዳር የተቀደሰ ህብረት ነው። በዚህ ጉዳይ የተነጋገርን ያለነው በደንብ አርካችሁ እንደምትከታተሉት እያየሁ ነው። ወንድሞቼ እናንተም እየበረታችሁ የከታተላችሁት እንደሆነ ያለው እንግዲህ እንደ ክርስቶስ ሆናችሁ በቤት የተሾማችሁ ለሴት ልጅ ባል ለሴት ልጅ ገዢ ሆናችሁ የተሾማችሁ ገዢዎች ራሶች ናችሁ። ከዚህ ቀደም ይህን ትምህርት በደንብ አብራርቻለሁ። ራስ ማለት እንደው በአካል ላይ የሚጨክን የሚቀጠቅጥ አካሉ ላይ መጥፎ ነገር የሚያስብ ሳይሆን ለአካሉ ለሰውነቱ የሚመለከት ሁለት አይን ለሰውነቱ ለአካሉ የሚሰማ ሁለት ጆሮ የሚመገብ አፍ የሚያሸት አፍንጫ እንደዚህ ፈገግታና ፊት ነው ራስ። ኃላፊነት ነው ራስነት። እንደ ድሮ አይነት እንደ ራስ ኩክሳ እንደ ራስ ወሌ አይነት ራስነት ሳይሆን ይሄኛው ራስነት ኃላፊነት ሪስፖንሲቢሊቲ ነው፣ ትልቅ ኃላፊነት ነው። ወንድ ልጅ የቤተሰብ ራስ ሲሆን፣ ስለዚህ አንተ ለልጆችና ለሚስትህ መሪ መሆን አለብህ። ራስ ስትሆን መሪነትን መለማመድ አለብህ። እርግጠኛ ነኝ በስራ ቦታ የስራ ኃላፊ ብትሆን ምናልባት የማታም ተምረ ተልኮም ተምረ ወይም ትምህርት ቤት ሄደ በማኔጅመንት ትምህርት ጥሩ ወረቀት እንዲኖረ እና እውቀት እንዲኖረ ትፈልጋለህ። ምክንያቱም እንዴት እንደምትመራ ማወቅ ትፈልጋለህና ያንን ስኪል ካላገኘ ማንም አይቀጥርህም። እንዲሁ ነው ቤት እንዴት እንደምትመራ ደግሞ ሁልጊዜም ቢሆን የህይወት ትምህርት ያስፈልግሃል። አንተ ባልነህ የቤቱ ራስነህ፣ ራስነትን መብትህን መጠበቅ አለብ። አንዳንድ ባሎች አንዳንድ አባቶች ሚስቶቻቸውን አቶ እያሉ የሚጠሩ አሉ። አቶ ከሌ የሚሉ አሉ። አቶ ሳራ ወይም ደግሞ አቶ ማርታ ብለው አዝንቀው እንደ ባል አድርገው ሚስቶቻቸውን የሚጠሩ ወንዶች አሉ። እሷ እኮ ነች አለቃ፣ እሷ እኮ ነች የቤት አዛዥ የሚሉ እና ይህን እንደ ሙያ የሚቆጥሩ አሉ። ይሄ ምንድን ነው? የተፈጥሮን ህግ ማዛባት። ባለፈው እንደተማርነው ልክ ሔዋን የገነት ራስ በመሆኗ ምክንያት የሆነውን ነገር ማምጣት ነው ወደ ቤት። ሚስት ሚስት ናት፣ ክብርት ናት፣ የተከበረች ናት። በራሷ ልክና መልክ እንዴት መኖር እንደሚገባት በባለፈው ትምህርቶቻችን አይተናል። ስለዚህ አንተ ሚስትህን ራስ መሆንን መሪ መሆንን በሚስትህ መለማመድ መቻል አለብህ። ለሚስትህ ያላትን ቦታ ልታሳያት አንተም ያለህን ቦታ ልታሳይ ይገባል። እንግዲህ አለቃ መሪ ስትሆን እንደ መሪ መኖር ኃላፊነት ያለው መሪ መሆን አለብህ። ቤትህን በሚገባ መምራት፣ በተለይ ሚስትህን ደግሞ በሚገባ መያዝ ይኖርብሃል። ሐዋርያው ጳውሎስ በዚህ ጉዳይ ላይ መልእክት አለው። በዚህ በኤፌሶን መልእክቱ ምዕራፍ 5 ላይ የአንተን የባልን ኃላፊነት ሲናገር ቁጥር 30 ጀምሮ ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደ ወደዳት ሚስቶቻችሁን ውደዱ፣ በውሃ መታጠብ ከቃሉም ጋር አንጽቶ እንደቀደሳት ይላል። እንግዲህ ክርስቶስ ቤተክርስቲያንን እንደ ወደዳት ውደዱ ሚስቶቻችሁን። ሚስት መወደድ ትፈልጋለች፣ መፈቀር ትፈልጋለች፣ መታቀፍ ትፈልጋለች። ሁልጊዜም ቢሆን ማጠግበው ቋንቋ ከአንተ አፍ እንደምትወዳት መስማት ነው፣ ጠዋትም ማታም። እና በጣም ትልቅ ወጪ ለባል የባል ትልቁ ወጪ የሚባለው በህይወት ዘመኑ ሚስቱ እንደሚወዳት መናገሩ ነው። ትልቁ ወጪ ነው። ገንዘብ አይጠይቅም፣ ግን በቃ
ግን ብዙዎች ባሎች አንገታቸውን ማንቃቸው ነው። ይሄ እንደምትወዳት መንገር እንደምትወዳት ማሳየት ፍቅርህን ሁልጊዜ በርህራሄ ማሳየት እንደምታስብላት መናገር የሥራ ቦታዋ ላይ ሆና መልእክት ልከ ያሰብኩሽ ነበር ማለት ትዛልሽኝ የኔ ቆንጆ ምሽት አንቺን ስለሰጠኝ እግዚአብሔር ብሩክ ይሁን የኔ ቆንጆ የኔ ፍቅር ያልክ ምሽትህን ፍቅርህን በጎነትህን በመስጠት ክርስቶስ ቤተሰብ ወዳት ወደድ ነው የሚለው ክርስቶስ ወድጃችኋለሁ ያለ ነው ይወደደን ተናግሮናል ነግሮናል። ብዙ ሰዎች ፍቅርን መናገር ያፈራሉ። ክርስቶስ ግን ፍቅሩን ነው የነገረን። እንደወደድኳችሁ ተዋደዱ ወድጃችኋለሁ። ስለዚህ ምሽትህን ውደዳት ክርስቶስ ቤተሰብ እንደወደደ ጠቁራም ከስታም ወፍራም ቢሆን ወልዳም ደሞም ቀጭን ሆናም ቢሆን ወይም ማዳ ተብታም ቢሆን ወይም ቀልታም ቢሆን ደሆነችም ትሆን ግን ሚስትር ውደዳት ውደዳት። መጀመሪያ እኮ ውጭ ያለውን ነው የምታየዋል ቆንጅናዋን። ቀስ ያልክ ግን አንተ ሚስት ለማድረግ ስትወስን እሷ ውስጧ ነው አይተህ ነው። ውስጧ ባያምር አታገባት። ውስጧ ደግሞ ካማረ ደም ግባት ምንድን ነው መልክስ ምንድን ነው ይላል ሰለሞን ጠይቆ ምንድን ነው ደምግባት? እግዚአብሔርን የምትፈራ ሴት ትመሰገናለች። ሚስት እግዚአብሔርን ከፈራች እኮ ለአንተ ሞገስ ናት። ስለዚህ የምትወዳው አካሏን ውስጣዊ አካሏን ከሆነ ውስጣዊ አካል አይጠወልግም። ውስጣዊ አካል ማርያት አይዘው። ውስጣዊ አካሏ ውበቷ የሚጠወልገው አንተ ከተውካት ብቻ ነው። ስለዚህ በፍቅር ሚስትህን በመውደድ እንደ ክርስቶስ እንድትሆንላት ክርስቶስ ቤተክርስቲያንን እንደወደዳት ይልና ምንድን ነው የሚለው በውሃን ከቃሉ የተነሳ እንደቀደሳት ይላል። በውሃ ዋጥቧታል ደግሞ በቃሉ ቀድሷታል። እና ቃልህ ሚስትህን ይቀድሳል። ቃልህ ሚስትህን ይሰብራል። ቃልህ አንቺ እኮ አይሆንልሽም ስትላት በቃ ህይወቷ ሁሉ ገደል ነው የሚገባው። ማይሆንላት ሴት ትሆናለች። አንቺ እኮ አይሳካልሽ የምትሰራው አይጣፍጥም ካልካት በቃ መትሰራው የተለያየ ምግብ የማይጣፍጥ ይሆናል። ቃልህ ያፈርሳታል። አንቺ እኮ የነካሹ ይጣፍጣል ካልካት የነካችሁ ሁሉ ይጣፍጣል። ስትሰራለ ነው የምትሆነው። ቃልህ ያነቃታል። አንቺ እኮ ድንቅ ሴት ነሽ ብትላል ድንቅ ሚስት ታገኛለ ቤት ውስጥ። በቃልህ ጠባት፣ በቃልህ ቀድሳት። ይሄ ነው ክርስቶስ ቤተክርስቲያን እንዲህ አርጎ ነው የወደዳት። አልተውሽም እናት አባት እንደሌላቸው አይሻለሁ ተመልሼ እመጣለሁ ወስድሻለሁ ኃጢአትሽን አላስብብሽም እያለ እያቆላመጠ ነው እኮ የተናገረን ቤተክርስቲያን ክርስቶስ። ዛሬ ያጸጋ እኮ ነው ያቆመን። በጸጋው ድነናል ብለን ቀና ብለን ሄድ ነው እኮ አቆላምጦ ስለጠራ ነው ክርስቶስ። ስለዚህ አንተን በሚስትህን በቃልህ ጠባት፣ አበርታት፣ አትስበራት። ምንም ብትበሳጭ አትስበራት። እናንተ ቤት እኮ ጥሩም ከዘራችሁ ነው ከቤተሰቦቻችሁ ነው እንዲህ ናችሁ እንዲህ ናችሁ የሚሉ ከራስ አልፈው የዘር ማንዘር አጥንት የሚሰብሩ በጣም ክፉ የሚናገሩ ባሎች አሉ። ጓደኞቿ የሚረግሙ ባሎች አሉ። መፈጠሯ እንድጠላ የሚያደርጉ ባሎች አሉ። እኮ ሰው አይደለችም የሚሉ ሰው የነበረችዋን አውሬ የሚያደርጉ በቃ ክፉ ተናግረው የሚወጡ ካልሲው ታጥቧል ይላል። ድንገት ካልሲው ካልታጠበ አንቺ መቼ ነው የምታስተሉ? መቼ ነው እንኳን እኮ ደንቆሮናሽ ብሎ ይወጣል። አትመልስለት። መንፈሷ ግን ሲሰድበው ይውላል። መንፈሷ ይረክሳል። ለእሱ በልስ ስትሰጥ ትውላለች፣ ስትበሳጭ ትውላለች። ቃል ያቆሽሻል፣ ያሳድፋል። አንተ ልብሷን የምታሳድፋት ባለመሆን የለብ ከቃልህ የተነሳ የምትቀድሳት በውሃ የምታጥባት በመልካም ንግግር የምታጥባት መሆን እንደሚገባ ነው የሚነግረን። አንተ ባል ስትሆን ሚስትህን እንደዚህ አድርግ። የሚስትህ ተጠሪ ነው። ሚስትህን እንደ ህፃን ልጅ ልታዝላት፣ ልታባበላት። አንዳንድ ህፃን ትሆንባለች። ህፃን አልቅሽ አልቅሽ ይላታል። ልታባበላት፣ ድግፍ አድርገ ይህን ማወቅ አለብህ ወንድም። ሌላው ምንድን ነው ማወቅ ያለብህ መሰለ? ሴቶች በማየት አይማረኩ። ለምሳሌ እሷ ከስራ ስትመጣ አንተ ሻወር እየወሰድክ ራቁትን ከዛ ቤት ብትወጣ ያቺ ሴት ከአንተ ጋር ለመተኛት አትፈልግም። ሚስት ስሜት አይሰጣት። አንተ ከቤት ስትመጣ እሷ ራቁቷ ሆና ብታያት ወይ የታጠበች ብታያት እዛው ብተኛ ደስ ይላል። ተፈጥሮ እንዲህ ነው።
እንደ ሽሮ ባንዴ ምን ገነፍልናኛ ሴቶች ግን እንደዛ አይደሉ። ስለዚህ ብዙ ጊዜ ተከለቁ በናል አካልን ብቻ አይታ ካንተ ጋር አተኛ ትችላለች ስሜቷ ላይ እንደሳሳ ይችላል። አንተ እንደራስህ ስለሚመስልህ ከተታ ወደዛ ጉዳይ ነው የምትፈልግና እሷ ትቀዘቅዝ እንደጠላች ሊሰማ ይገባል። አንደርስታንድ ማረክ ሚስትህን ማንበብ አለብህ ስሜቷን። መጽሐፍ ናት እግዚአብሔር ላንተ ጠቅልሎ በቬሎ ጠቅልሎ የሰጠህ መጽሐፍ ናት። ከፍተህ በደንብ ማንበብ አለብህ ምንድነው የምትፈልገው። መነካት መጫወት ካንተ ጋር ጓደኝነት ስሜትህን ጓደኝነትህን አብሮነትህን መስማት ትፈልጋለች። ጆሮቿ ናቸው የሚሳቡት ባንተ እና ሴት የምትሰማውን ወንድሚያውን አይቶ ይሳባል እንደሚባል ማለት ነው። እና ወደዛ መታመጣት አንተ ነህ። እና አንዳንድ ሴቶች በወጣትነታቸው እንዳራጠች ሴት የሚሆኑ አሉ። ምክንያቱም ባሎቻቸው ይገሏቸዋል ወይም ደግሞ እስከተሎ እንደምልፈር ባለ ሁኔታ አብሯቸው ይሆናሉ። ደስ አይላቸው እንደማያስቡላቸው እንደማያዝኑላቸው ይሰማቸዋል። ወንዶች በራሳቸው ስሜት ልክ ሴቷን ይረዳሉ። በቃ እነሱ ከተኙ ስሜታቸው ይነሳ ይሆናል። ሴት ልጅ እንደዛ አይደለች። እና ፍቅርህን ስትገልጥላት ውሏን ስትጠይቃት እንዴት ነሽ ስትላት አብራ ስትሆን ያኔ ነው ስሜቷ የሚመጣው። ያኔ ካንተ ጋር መሆን ትፈልጋለች። ኪችን የምትሰራ ከሆነ እንደው ባትሰራ እንኳን አጠገባ ቆመ ስታወራ ለቀበሌ ስትላት የሆነ ነገር ስታደርግላት ያኔ ነው ያኔ እሷ ካንተ ጋር መሆን ትፈልጋለች። እና ማወቅ አለብ ሚስትህን ማንበብ አለብ። ሳትፈልግና ስትፈልግ ታስታውቃለች። ደግሞ ለምንድን ማትፈልገው ቶሎ ከራስ ጋር አገናኝተ ጠላችኝ ሌላ ወንድ ለምደች ሌላ ጋር መሄድ ፈለገች ብለህ ቶሎ ወደ አሉታዊ ጸለምተኛ አሳሰብ አትግባ። ነገሮችን ሰፋ አርጋስ በፍጹም እንደዛ አታስብ። ምንድነው የምትፈራው ነገር ይመጣብሃል። አትፍራ። በዛ መንገድ በራስህ ተማምነህ እርግጠኛ ሆነህ ቤትህ ውስጥ ሳቁን ደስታውን ፈታ ብለህ ራስህን ለቀቅ አድርገህ ወሬ ጨዋታ አድርገህ ሚስትህን ወደ ራስህ መሳብ አለብ። እና ከሚስት ጋር ስትሆን ሚስትን ሰባይ ባህሪ ስሜቷን ተፈጥሯዊ ቅኝቷን በደንብ ማወቅ አለብህ ወንድሜ። ባለፈውም ተናገር ያለ ብዙ ሰዓት ስባት አዳምጣት ብዙ አትናገር። አንተ ሁለት ጆሮ አንድ አፍ ነህ ራስ ነህ። ብዙ አዳምጣት። እንደምንድን ነው የሚለው በአንድ መጽሐፍ ላይ ሳነብ 5000 ቃላት በቀን የምትናገር ከሆነ ሴት ወንድ 2000 ቃላት ይጠቀማል። ሁለቱም ጠዋት ቀን ላይ ሁለት ሁለት ሻቸውን ጋር ለጨርሶ ይመጣሉ። 3000 ትርፍ ቃላት አላት። ያን 3000 ቃላት አብረን ጨርሶ ይባላል። ስለዚህ አንተ ላይ አዳምጣት። እየጠየቅ አዳምጣት። እየኮረኮርክ እንደው ሲሰማ ትታለቅስ እንኳን ዝም ብላስ ጨርሳት። ጨርሽ ይበልና ስሜቷ አንድ ነገር አድርጋት ይቀላታል። አዳምጣት። ስታዳምጣት ጓደኛው አንድ ወቅት ይሰማታል። ስታዳምጣት ደግሞ አይናኖቿን ያየ አዳምጣት። አዳምጣት እንደሰማህ የነገር ካዳምጣት አይሰልች። ደግሞ ጀመራት አትበል ካንተ ውጭ ማናላት ሌላ ጓደኛ ጋር ትሄዳለች። አንዳንዴ ደግሞ ስልክ ስታወራ ረሽም ሰዓት ተዋት ቤት ውጭ በላ። አንተ ጓደኞቿ ጋር የምታወራ ከሆነ ዝም በላ ታወራ። ንግግሯን ትጨርስልሃለች አዛ ግማሽ በግማሽ ቀለል ይልሃል። ቢያንስ ስልክም አታወሪ ብለህ ሰው ጋር አትገናኝ ብለህ ደግሞ ለእኔ አታወሪ ካልካት አሰርካት ማለት ነው፣ ገነስካት። እንደዛ እንድትሆን ደግሞ አስፈልግም። አንተ ገነቷ ነው መሆን ያለብህ። ምችት ልትናት ይገባል። ምችት ክርስቶስ ለቤተሰብ እንደተመቻት ምችት ልትናት ይገባል። ስለዚህ ስሜቷን በደንብ ማዳመጥ ጆሮህን ሰጥተህ መስማት አለብ። እንደውም እየኮረኮርክ አንዳንድ ሴቶች ዝምተኞች አሉ። ግን ዝም የሚሉ ስለማይነገሩ አይደለም፣ አይሰማኝም ብሎ ስለሚያስቡ ነው። አይሰማኝም ጊዜ አይሰጥኝ የሚሉ ሴቶች ለዚህ ነው። ባለች ሰዓት ድንገት ስራህ በጣም ብዙ ሊሆን ይችላል። አሁን ብዙ ትርፍ ሰዓት የሚሰሩ ሰዎች አሉ፣ ውጭ የሚሰሩ አሉ። እና ሲመለሱ ጊዜያቸው አጭር ሰዓት ናት። በዛች ሰዓት ስልክ ይዘው ኢንተርኔት ነክተው ቴሌቪዥን አይተው ደግሞ እንደገና ሚዛናዊ አድርገው ሰዓትን ወርቃማ አድርገው በተለይ ከሚስት ጋር የምታሳልፈውን
ጊዜህን ትንሽ እንድትሆን ወርቃማና ማይረሳ አድርግ። አድርጋት ማለት ነው። በደንብ አድርግ። አውራት፣ ስማት፣ ጠይቃት። ጥያቄ አብዛ፣ ብዙ ጥያቄዎች አምጣ። ጥያቄዎች ደግሞ እንድታወራ የሚያደርጋት ውሏን፣ ስሜቷን፣ የስራ ቦታዋን እንደገጠማት እንድታወራ። እነዚህን አዛባል ደግሞ መሆን የለብህም። ማን ደወለልሽ? ከማጋ ተገናኘሽ? አማረብሽ? ቆንጆ ሆንሽ? ለምን አትበሉ? እንደዛ አትበል። ሚስትን ታጣታለ። ልብህ በጥርጣሬ ሲሞላ ሚስትህ ታማኝነቷን እያጣች ትመጣለች። ሌላ እንድትለምታለ ማመዳት አለ። እመናት፣ እመናት። እናልግላት። ጻድቅ በእምነት ነው የሚኖረው። ተጠራጥሮ ጠርጥሮ ግንግኖ የሚኖር ፍጹም ህይወቱ አይቀናለት። ራስህን ግዛ ወንድም። አታስተምራት ነገር፣ አታስተምራት ዝሙት። ሌላ ወንድ ጋር ሄድ፣ አታስተምራት። ሳታስበው አታስተምራት፣ አታስተምራት። ሐኪም ቤት ቼክአፕ የሚሄዱ ነፍሰ ጡር ሚስቶች አንዳንዶች እኮ ተጨንቀው ነው የሚሄዱት። ባሎቻቸው ደስ ያላቸው ዶክተር ያይሻል ብሎ ስለሚቀና ሐኪም እንኳን እንዲመረመራቸው የማይፈልጉ ባሎች አሉ። እንደዚህ አይነት ስሜት ሴቶችን ያስኮበለላቸዋል በልባቸው። ማንም ሰው ደግሞ የሚመቸውን ቆንጆ ነሽ የሚለው ጋር መሄድ ይወዳል። ቆንጆ ነሽ ማለት ሲገባ መለብለብ የለብህ፣ መነዝነዝ የለብህ። መውደድ ሲገባ በጥርጥር አሰልቺ መሆን የለብህ፣ የምትሰለች ባል መሆን የለብህ። ስለዚህ በህይወቷ ደስ የሚያሰኛትን ነገር ለመስጠት ቃል ግባ። በጎደልክበት እግዚአብሔር ይቅርታ ጠይቅ፣ ግን ቃል ግባ። ከዚህ በኋላ እሷን ለመካስ ወንድሜ በርታ። ቤት ይለምልምልህ፣ ቤት ይጽናልህ፣ አንደበትህ ለፍቅር ይፈታ። ልብ ፍቅር ለመስጠት እግዚአብሔር ምንጭ አድርጎ ይስራልህ። እንደ ሀሳብህ እንደ ልብ ይስጥ። በፍጹም ክፉ እንዳታስብ፣ ክፉ እንዳትሆን። ሰው የዘራውን ያገኛል ያጭዳልና ክፉ እንዳይመጣብህ በመልካም ህይወትን አሸነፍ። ጸጋው ከሁላችን ጋር ይሁን። የእመቤታችን ፍቅር ይብዛልን። ቀሲስ አሸናፊ ገብረ ማርያም ተባረክ።